ሄሎ ቤተሰብ እንዴት ናችሁ? ዌል ዛሬ የምናወራው ስለ ጉግል ፕሮዳክቶች ቱሎች እና ሰርቪሶች ነው። ምን አሉ? ያው እንግዲህ ጉግል አንድ ትልቅ ካምፓኒ እንደመሆኑ በጣም ብዙ ቱሎች ለኛ ሊጠቅሙን የሚችሉ ቱሎች፣ ፕሮዳክቶች፣ ሰርቪሶች አሉት። እነሱን በአግባቡ ከተጠቀምን ምናልባት ላይፋችንን ኢዚ ሊያደርግልን ይችላሉ። ያው እንግዲህ እንደምታውቁት እነዚህ ካምፓኒዎች በጣም ትልልቅ ካምፓኒዎች የሚባሉት ማለት ነው። ጉግልን ጨምሮ ለምሳሌ ሜታ፣ አማዞን፣ ማይክሮሶፍት እነዚህ ትልልቅ ካምፓኒዎች በስራቸው በጣም ብዙ ፕሮዳክቶች፣ ሰርቪሶች ይሰጣሉ ከሚታወቁበት በተጨማሪ ማለት ነው። ለምሳሌ ጉግልን እናውቀዋለን፣ ኖርማሊ እናውቀዋለን። ጉግልን ሴርች ማድረጊያ ነው። ይሄ በቃ ሴርች ነው። ማንኛውም ነገር ሴርች የምናደርግበት ነገር ነው። ነገር ግን ከዚህ በተጨማሪ ከስሩ ምን አለ ብለን ስናስብ እነ ዩቲዩብ ብትሉት እና አንድሮይድ ብትሉት በጣም ብዙ በእጆች አሁን ወደፊት የምናያቸው ናቸው። አሁን ለዛሬ ያዘጋጀሁት ርዕስ ስለሆነ ነው። የምናያቸውም በጣም መዓት የሆኑ ፕሮዳክቶችን እና ቱሎች፣ ሰርቪሶች አሉት ማለት ነው። ልክ እንደዛው በቃ ትልቅ ካምፓኒዎች ለምሳሌ ጉግል ማዘር ካምፓኒ አልፋቤት ነው የሚባለው። በአልፋቤት ስር የሚተዳደር ካምፓኒ ነው ማለት ነው። ጀስት የምናውቅ በብዛት የሚታወቀው በጉግል ስለሆነ ነው። ልክ እንደዛውም አሁን ለምሳሌ የፌስቡክ ማዘሩ አሁን ላይ ተሻሽሎ ወደ ሜታ ሆኗል። በሜታ ስር እንደዚሁ ፌስቡክ አለ፣ ኢንስታግራም አለ፣ ዋትሳፕ አለ። እንደዚህ አይነት ነገሮች ይኖራሉ እና ማይክሮሶፍትን ብታዩት እንደዚሁ ዊንዶው የሚባለው ከዛ በዛ ስር ነው። ማይክሮሶፍት ራሱ ኦፊሶች በዛ ስር ናቸው ያሉት። እነ ጊትሀብ አሁን በሱ ስር ነው ያሉት። እነ ሊንክድኢን በሱ ስር ነው ያሉት። እንደዚህ ትልቅ ካምፓኒዎች እንደዚህ ናቸው። አፕልን ብታዩት እንደዚሁ አፕል ሙሉ በሃርድዌር ዘርፉ በሞባይል ኢንዱስትሪ ብትሉ በማክ እና በላፕቶፕ ኢንዱስትሪ ብትሉ በጣም ተቆጣጥረውታል እና ከላይ ያሉት ብዙዎቹ ተቆጣጥረውታል ማለት ነው። ሶ አሁን ለዛሬ ግን ያሰብኩት እኔ ጉግል የሚባል በቃ ጉግል ለኛ ምን አይነት ፍሪ ሰርቪሶች እና ቱሎች አሉት በነፃ ልንጠቀምባቸው የምንችለው የሚለውን ማወቅ ነው የፈለኩት። እንግዲህ የመጀመሪያ የምናውቀው ጉግል ይሄ ሴርች ነው። በቃ ሴርች ለማድረግ የሚጠቅመን ይቺኛዋ ጉግል ሴርች የሚባለው አፕሊኬሽን ነው። ከዛ በፊት ግን ጉግል ላይ ስለ ጉግል አንዳንድ ነገሮች ለማየት አባውት ዶት ጉግል ላይ መግባት ያለብን ይመስለኛል። እስኪ ጉግል አባውት አባውት ጉግል እዚህ ጋር እንገባና ዌል እንደምታዩት አባውት ጉግል ስለ ጉግል ፕሮዳክቶች እዚህ እናያለን ማለት ነው። ዌል ኦል ኢን ይላል። እንግዲህ ወደ ታች ስንወርድ አጠቃላይ ፕሮዳክቶችን የምናየው እዚች ታብ ላይ እንገባና እናያለን። ሄልፕፉል ፕሮዳክትስ ቢውልት ዊዝ ዩ ኢን ማይንድ ነው የሚለው። እንግዲህ እኛን ታሳቢ ተደርጎ የተሰሩ በጣም ብዙ ፕሮዳክቶች አሉት ማለት ነው። ዌል እንግዲህ በሁሉም መስክ የገባ ነው። በተለይ በኤዱኬሽን ዘርፉም በሁሉም ዘርፍ የገባ ነው። ወደ ቀጥታ ወደ ፕሮዳክቶቹ እንግባ። እዚህ እንደምታዩት ጉግል ፕሮዳክቶች ይላል። ዌል ምን አለ አሁን ጉግል ፕሮዳክቶች ላይ እንደምታዩቸው እዚህ ጉግል ፕሮዳክቶች ላይ እዚህ 3 ላይኖች አሉ የምታዩቸው። ፎር ኦል የሚል አለ፣ ፎር ቢዝነስ አለ፣ ፎር ዴቨሎፐርስ አለ። ፎር ኦል ላይ ምን አለ የሚለውን ስናይ ሉክ እነዚህ ሁሉ አፕሊኬሽኖች ማንኛውም ሰው ሊጠቀምባቸው የሚችላቸው ናቸው። እነዚህ ነገሮች በጣም ብዙ ናቸው። ከ200 ባይ ዘ ዌይ ከ200 በላይ ሰርቪሶች እና ቱሎች፣ አፕሊኬሽኖች፣ ፕሮዳክቶች ናቸው ያሉት ጉግል ማለት ነው። ይህን ሁሉ ማየት አንችልም። ቢዝነስ ላይ ስትገቡ እንደዚሁ ሉክ በተለያየ ዘርፉ አለው ማለት ነው። ወደ ዴቨሎፐር ስትገቡ እንደዚሁ በጣም ብዙ አለው ማለት ነው። ሶ እንዴት ነው ለእንትን እንዲያመችን ያክል በተለያየ ካታጎሪ መክፈል እንችላለን ማለት ነው። ለምሳሌ ኦፕሬቲንግ ሲስተም ቤዝድ አለው ጉግል ማለት ነው። አንድሮይድ ኦኤስ በስሩ ነው ያለው። የተለያዩ አሁን ላይ ደግሞ የስማርትፎኖች ኢቨን ዋቾች አጠቃላይ የሰዓታቶችን አንድሮይድ ቤዝድም ከአንድሮይድ ሞታ ያለው አሁን መስራት ጀምረዋል ማለት ነው። አንድሮይድ ቲቪ እነዚህ ኦኤስ ቤዝድ ናቸው። እንደገና ደግሞ ብራውዘር ቤዝድ አለ። ክሮም ብራውዘር ነው። ጉግል ሴርች ራሱ ክሮም ብራውዘር ነው። ብራውዘር ክሮም ነው። ክሮም ብቻ ነው ያለው። ሴርች ደግሞ አለ። ሴርች ላይ የሚሰሩ ጉግል ራሱ እሱ ጉግል ሴርች ማለት ነው። እሱ አለ። ከዚህ በተጨማሪ
ምን አለው በጣም ብዙ ናቸው። ፕሮዳክቲቪቲ ላይ የምንጠቀምባቸው በተለምዶ እኛ የምንጠቀምባቸው ጉግል ድራይቭ ለምሳሌ፣ ፎርምስ፣ ዶክስ እነዚህን የምንጠቀምባቸው ናቸው። ኮንታክትስ ኦልሬዲ ያሉ ክሮምቡክስ፣ ጂሜይል አካውንቶች እነዚህ ክላስሩም ለክላስ የምናገለግላቸው ሁሉንም ማወቅ አይቻልም። ፎንቶችን ለፎንት ግሩፕ እዚህ ጋር ካስፈለገን ሄልዝ ምናምን ነገሮችን በጣም ብዙ ነው። እንደምታዩት በጣም ብዙ ናቸው። ከነዚህ ውስጥ አስፈላጊ ነው ብዬ የማስበውን ላይ የብቻ አንዳንድ ቱቶሪያል መስራት አይቀርም። እንደዛ ነው። ብቻ በቢዝነስ አካባቢ ስትመጡ ደግሞ ማርኬቲንግ፣ ሴልስ ላይ፣ አናላይቲክስ ላይ የተለያዩ ነገሮችን አዲስ ላይ የሚሰሩ ደግሞ በጣም ብዙ ሌሎች እንደዚሁ አሉት ማለት ነው። ሉክ አድሴንስ፣ አናላይቲክስ በጣም ብዙ ናቸው። እንደገና ፖድካስት አሁን ለምሳሌ ጉግል ፖድካስት ናት። ማፕ ላይ የሚሰራ አለ። በጣም በጣም እንግዲህ ምን አይነት ብዛታቸውን ለማሰብ በጣም ይከብዳል። ይህ ሁሉ እንግዲህ በአንድ ካምፓኒ ነው ጉግል ፕሌይ ስቶር የሚባለው። እንደዛ ነው እንግዲህ ጉግል በጣም ብዙ ተጠቃሚ ነው ያለው። በጣም ብዙ ተጠቃሚ ያለው በቢሊየን የሚቆጠር ተጠቃሚ ሰው ነው ያለው። እነዚህን ሰርቪሶች ይሰጣል ማለት ነው። ሉክ እንግዲህ በጣም የሚገርም ነው። ሌላ አንድ ሳምፕል ለማሳየት ዊኪፔዲያ ላይ ገብታችሁ ሊስት ኦፍ ፕሮዳክትስ ብትሉት ሊስት ኦፍ ጉግል ፕሮዳክትስ ምን ሊኖር ይችላል ብላችሁ ብታስቡት ይኸውላችሁ እዚህ ጋር እንደምታዩት በምን ከፋፍሎታል ማለት ነው። ዌብ ቤዝድ ፕሮዳክትስ አሉት። በዌብ ቤዝድ ላይ ለሴርች የሚያገለግሉ አርቲክል ግሩፒንግ የሚያገለግሉ አድቨርታይዝመንት ላይ ያሉ ፕሮዳክቲቪቲዎች፣ ኮሚኒኬሽን ላይ ያሉ ማፕ ሪሌትዶች አሉ። ዴቨሎፐር ላይ ስትገቡ ሴኩሪቲ ቱሎች አሉ፣ ኦኤስ ቱሎች፣ እንደገና ዴስክቶፕ ቤዝድ አሉ፣ ሞባይል አፕሊኬሽን ቤዝድ አሉ። ሃርድዌር ብቻ እንደነገርኳችሁ ቅድም ያመርታል ሰርቪሶች እንደዛ አድርጎ እንትን ብሏቸዋል። ለምሳሌ እንደምታዩት ሴርች ላይ የሚሰሩ ለምሳሌ ጉግል ሴርች ጀስት ጎግል ዶት ኮም ብላችሁ የምታገኙት ማለት ነው። ይሄ ነገር እዛ ማንኛውም ሴርች ለማድረግ እሱ ተጠቀሙ ማለት ነው። ጉግል አለርት ከተለያዩ ከኢሜላችሁ ወይ ከኤኒ ዌብ ቤዝ ነገር ላይ አለርት መፍጠር ስትፈልጉ ጉግል አለርትን ትጠቀማላችሁ። አሲስታንስ እንደ ቨርቹዋል አሲስታንሷ ማለት ነው። ጉግል አሲስታንስ እሷ አሁን በድምጽ የሆነ ነገር እንትን እንድትል ማለት ነው። ቡክ ደግሞ ቡኮችን ሴርች ለማድረግ ልክ ሴርች ብላችሁ ስትመጡ የሆነ ነገር ለምሳሌ ቡክ ብላችሁ ብትመጡ ሴርች ብታደርጉ የሚያመጣላችሁ ሊስት አለ አይደል? እነዚህ ሊስቶች ማለት ነው ይሄ ጉግል ሴርች የሚለው እንዳለ ኦሉ ነው። ይሄ እንዳጠቃላይ ፕላትፎርሙን ነው። ኢሜጅ የምትሉት ኢሜጅ ዶት ኮም ጉግል ኢሜጅ ያለው ማለት ነው። ይሄኛው ጉግል ኢሜጅ የሚባለው ይሄ ማለት ነው። ይችኛዋ ነው ኢሜጅ ስትሏት እንዳለ ኢሜጅ ብቻ ነው ሴርች የሚያደርግላችሁ። ኢሜጅ ብቻ እንዳለ ስለጻፋችኋት ነገር ኢሜጅ ብቻ። ቡክ ስትሉት ጉግል ቡክ ያላችሁ ማለት ነው። መጽሐፎችን ብቻ ነው በዛች ሪሌትድ ነገር ለጻፋችኋት ኪወርድ ቤዝድ ላይ መጽሐፎችን ያመጣላችኋል ማለት ነው። ቪዲዮ ስትሉ ቪዲዮ ብቻ ለዛች ተርም የሚሆን ቪዲዮዎች ያመጡላችኋል። ሞራል ባይዞ ይዜ ማፕስ ቤዝድ ማፕ ስትሉት ማፕ ያመጣላችኋል ከዛ ጋር የተገናኘ ኒውስ ስትሉት ኒው ያመጣላችኋል። እንመለስ ወደ ማፕ ወሰደን። እንደዚሁም ኒውስ ስትሉት ኒውሶችን ያመጣላችኋል ማለት ነው። ጉግል ኒውስ ላይ ያሉ ኒውሶችን ያመጣችኋል ለዛች ስፔሲፊክ ወርድ ለተባለች ታግ ኪወርድ ማለት ነው። ፋይናንስ ስትሉት ፋይናንስ ቤዝድ ነገሮችን በዛ ጉዳይ ላይ ያመጣላችኋል። እንደዚህ ነው ባይ ዘ ዌይ አንድ ሰው አሁን ላይ ኤቭሪቲንግ ጉግል ላይ ያለ ሆኗል። ኤቭሪቲንግ ኢንተርኔት ላይ ያለ ነገር ነውና ሴርች አደራረግን በደንብ ከቻል ለምሳሌ ኢሜጁ እንደዚህ ስትራክቸርድ የሆነ ሴርች ማድረግ ከቻል በቃ ጊዜያችንን አናቃጥልም። በደንብ አክሰስ እናደርጋለን። የምንፈልገውን ቶሎ እናገኛለን። ኢሜጅ ከፈለጋችሁ ቶሎ የሆነ ታጉን ከጻፋችሁ ወደ ኢሜጅ ነው መምጣት ያለባችሁ። ቡክ ከፈለጋችሁ ወደ ቡክ፣ ኒውስ ከፈለጋችሁ እንደዚሁ በቃ ቪዲዮ ከሆነ የፈለጋችሁት ወደ ቪዲዮ ትመጣላችሁ ማለት ነው። ይሄ the best thing ነው ባይ ዘ ዌይ። ዌል እነዚህ ሴርች ቱሎች በዚህ መልኩ እንደዚህ ናቸው። ግሩፒንግ ላይ ልክ የተለያዩ ግሩፖች ናቸው። የተለያዩ አርቲክል የሚጻፉባት ኒውስ፣ ፋይናንስ፣ ቡክስ እነሱ ጨምራቸዋል እዛ ነው። ኢቨን ዩቲዩብም እንደ አርቲክል እና ክሬቲቭ ወርክ የሚጫንበት ስለሆነ እዛ ውስጥ ነው ያው
ዩቲዩብ የነሱ ስለሆነ ማለት ነው። አድቨርታይዝመንት ላይ የሚሰሩ እንደዚሁ ጉግል አድስ አለ፣ አድሞብ አለ፣ ጉግል አድሴንስ አለ፣ አድ ማናጀር፣ ማርኬቲንግ እነዚህ ሞር ወደ አድቨርታይዝመንት እና ማርኬቲንግ ኢንዱስትሪው ለገባ ሰው እነዚህም በደንብ ኤክስቴንሲቭሊ ነው የሚጠቀሟቸው። ወይ ሌላው ኮሚኒኬሽን ላይ ነው። ብሎገር የሚባሉ አሉ። የሆነ ስታንዳርድ ዌብሳይቶችን ምናምኖችን ድራግ ኤንድ ድሮፕ በማድረግ የምትሰራበት ክላስሩም አለ። ጉግል ቻት አለ፣ ቻት ማድረጊያ ዱ አለ፣ የሆነ ቪዲዮ ቻት ግሩፕስ፣ ጉግል ሚት ልክ እንደ ዙም የሚያገለግለን ማለት ነው። እንደዛ አለ። ቱሎች ላይ ጂሜል አለ፣ ኖርማል ኢሜል ሰርቪስ የሚሰጠን ማለት ነው። ዶሜን የሚሰጥ አለ፣ ካላንደር አለ። እነዚህ በጣም ድራይቭ አለ፣ ጃምቦርድ፣ ትራንስሌት በጣም ሁሉንም እንዴት መጠቀም እንዳለበት በተለይ አስፈላጊ የሚባሉትን ለየብቻ ቲቶላር ለመስራት አስቤያለሁ። ይህን እንደ ኢንትሮዳክተሪ ለእንትን ማሳየት የፈለኩት እነሱ ከመስራቴ በፊት። ከዛ ማፕ ሪሌትድ ደግሞ አሉት እንደገና ጉግል ማፕስ፣ ጉግል ማይ ማፕስ በጣም ብዙ ናቸው። ይችን ለማየት ሞክሩ በቃ ከቻላችሁ ስለ ምን አሉ የሚለውን ለማየት ከፈለጋችሁ ሊስት ኦፍ ጉግልስ ላይ ዊኪፔዲያ፣ በተለይ ዊኪፔዲያ ያሉትን አባውት ፔጁ ላይ አንደኛ አባውት ፔጁ ላይ ገብታችሁ ታያላችሁ ምን ምን እንዳሉ። እዚህ እንደዚህ ስትራክቸርድ ያላረጋቸውን ዊኪፔዲያ ላይ እዚህ ገብታችሁ ሊስት ኦፍ ጉግል ፕሮዳክትስ የሚለውን ዲስክሪፕሽን ላይ ሊንኩን ማስቀመጥ እችላለሁ። ገብታችሁ ምን እንደሚመስል የሆነ አይዲያው እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ይሄን ማለት ነው የፈለኩት። የዛሬውን በዚህ እቀጥላለሁ። ከነዚህ ውስጥ የሚመረጡትን ብዬ አንዳንድ እንትኖችን እንዴት መጠቀም አለብን የሚለውን ለማየት እፈልጋለሁ። ለምሳሌ ጉግል ድራይቭን፣ ዶክስን፣ ፎርሞችን፣ እርዝን፣ ጂሜይል ራሱ ማለት መጠቀሙን ብቻ ሳይሆን ሃው ቱ ዩዝ ዘ ቤስት ወይ የሚለውን የሆነ አሪፍ ቱቶሪያል ለመስራት እያሰብኩ ነው። ቀጣይ ቪዲዮ ላይ በአንዱ እንገናኛለን ማለት ነው። ስላይድስ፣ ሳይትስ እነዚህ ያሰብኳቸው ናቸው። ኦልሬዲ እንገናኛለን። ለዛሬ ያው እንደዚህ አይዲያውን ልናገር ብዬ ነው። ቴንኪው። መልካም ጊዜ ይሆንላችሁ ቤተሰብ።